ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ለተ ማክሰኞ የምሽት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ህይወት ዘላለም ነኝ። መልካም ቆይታ። በቅድሚያም ወደ ያዝናቸው ዜናዎች እናመራለን። መንግስት ምንም አይነት ድጋፍ እያደረገልን አይደለም ሲሉ ከዋጃ ጥሙጋ፣ አላማጣ እንዲሁም መሆኒ የተፈናቀሉ ዜጎች ገለጹ። በአሸባሪው የህወሓት ቡድን ጥቃት ምክንያት ከተጠቀሱት አካባቢዎች ተፈናቅለው በራያ ቆቦ ድንጋይ ቁልል አንደኛ ደረጃ ትምህርት ቤት ውስጥ የተጠለሉ ተፈናቃዮች መንግስት የሽብር ቡድኑን ካላጠፋ በቀር ሰላም አይኖርም ሲሉ ተናግረዋል። ቆስ ጎዴቦ ተጨማሪ አለው። ከአንድ ዓመት በላይ በሰሜኑ የሀገራችን ክፍል ሲካሄድ የቆየው ጦርነት ባሳለፍነው ዓመት በትግራይ ክልል ውስጥ ተቀስቅሶ ለስምንት ወራት ያክል ሲካሄድ መሰንበቱ ይታወሳል። ጦርነቱ ምንም እንኳን በትግራይ ክልል የተጀመረ ቢሆንም በአጎራባቾቹ የአፋርና የአማራ ክልሎች በመዛመት ንጹሐንን ለሞትና ለመፈናቀል መዳረጉ ይታወቃል። ባሳለፍነው ዓመት ሰኔ ወር መጨረሻ ላይ የፌዴራል መንግስት የተናጠል የተኩስ አቁም ማወጁን ተከትሎ ሰራዊቱን ከትግራይ ክልል ማስወጣቱ የሚታወስ ተግባር ነው። ይህንን ተከትሎ ነበር የህወሓት የሽብር ቡድን ኃይሉን በማደራጀት አዋሳኝ አጎራባች ክልሎች ላይ ወረራ የማድረግ ግስጋሴ ውስጥ የተጠመደው። በዚህ ሂደት ውስጥ ታዲያ በርካታ መንግስታዊና የግል ተቋማትን ጨምሮ በርካታ መሰረተ ልማቶችን እንዲወድሙ ምክንያት ሆኗል። ከህዳር ወር መጨረሻ በኋላ በነበሩት ጊዜያት ጠቅላይ ሚኒስትር ዶክተር አብይ አህመድ በተሳተፉበት ሀገራዊ ዘመቻ አሸባሪውን የህወሓት ቡድን ከተቆጣጠራቸው አካባቢዎች ማስወጣት ተችሎ ነበር። ይሁንና ግን መንግስት ጦርነቱ አብቅቷል በማለት የመከላከያ ሰራዊቱን ከአካባቢዎቹ ማስወጣቱን ተከትሎ የህወሓት የሽብር ቡድን ዳግም ወረራ እየፈጸመና ንጹሐንንም በመፈናቀል ስቃይ ውስጥ መክተቱ ይታወቃል። የዚህ ሰቆቋ ገፈት ቀማሽ በሆኑ አካባቢዎች ላይ የእኛ ቴሌቪዥን በመዘዋወር ተፈናቃዮችን ያነጋገረ ሲሆን ተፈናቃዮቹ ስላሉበት የሰቆቃ ህይወትና ለመንግስትም ጥሪዎቻቸውን አቅርበዋል። ከዋጃ ጥሙጋ፣ አላማጣ እንዲሁም መሆኒ በመፈናቀል በራያ ቆቦ ወረዳ በቆቦ ከተማ ድንጋይ ቁልል ትምህርት ቤት ውስጥ የተጠለሉ በሺዎች የሚቆጠሩ ተፈናቃዮች ስላሉበት ሁኔታ ለየኛ ቴሌቪዥን ተናግረዋል። ከዋጃ ጥሙጋ በአሸባሪው የህወሓት ቡድን ጥቃት ምክንያት የተፈናቀሉት አቶ መንግስቱ ዳርጌ ጦርነቱ አሁንም ቢሆን እንደቀጠለ ነው፣ እኛም ተፈናቅለን በረሃብ እየተሰቃየን ነው ሲሉ ገልጸዋል። ምንም አልቆምም። በተለይ ከባለፈው ሐምሌና ነሐሴ ከሐምሌ አምስት ጊዜ ጀምሮ እስካሁን ድረስ የምታዩት ህዝባችን በረሃብ አለንጋ እየተገረፈና እየተሰቃየ ነው የሚገኘው። ጦርነቱ ምንም አላቆምም። በተለይ እኛ አካባቢ ብሷል ነው እንጂ ምንም የበረደ ነገር የለም። እኔ መንግስት አለን ወይ እስከ ማለት ድረስ ነው ደርሰን ያለ ነው። በእውነት ይሄን አካባቢ የፌዴራሉ መንግስት ያውቀዋል ወይ? ህወሓቶች ሰይጣናዊ ይዘታቸውን በተለይ ይሄ እርኩሳዊ መንፈሳቸውን ከኛ አካባቢ ነው እያሳዩበት ያሉትና ህዝቡ ቤቱን ንብረቱን ጥሎላቸው ወጣ። እነሱ በህዝቡ ቤትና ንብረት ላይ እየበሉ እየጠጡ ያለውን ንብረት እየጫኑ ይገኛሉ። በአሁኑ ሰዓት ከህወሓት የሽብር ቡድን ሸሽቼ ልጆችን ይዤ ከዋጃ ከተማ ወጥቻለሁ ሲሉ ለእኛ ቴሌቪዥን የተናገሩት እናት በበኩላቸው መንግስት በድጋሚ ጦሩን በማሰማራት ተወልደን ያደግንበትን መሬት ነፃ ያውጣልን ሲሉ ጠይቀዋል። እስካሁን ባለው ሂደት ውስጥ ምንም አይነት እርዳታ ከመንግስት እየደረሰን አይደለም ሲሉም ጥያቄያቸውን አቅርበዋል። ትምህርት ቤት በረንዳ ላይ ወድቄ ነው ያለሁ፣ እየራበኝ እየጠማኝ። መንግስትም አላወቀንም። በውሃጥም በራብ እየተሰቃየና ያለን የለም፣ ውሃም የለም፣ ምግብም የለም። እስካሁን ድረስ ከመጣን ጀምሮ ምንም የተረዳነው ያገኘነው ነገር የለንም። ግን እኛ ስለከፋነ ሂደን ከሳት አንገባም ብለን ካፈር ላይ እንተኛ ብለን እየተኛን ነው እንጂ ጦርነቱ ተጠናቋል፣ የተፈናቀለ ህዝብ የለም እና ሁሉም ተጠናቋል፣ አሁን ሁሉም ተረጋግቷል እየተባለ ነው። አልተጠናቀቀም። ጦርነት አለ፣ ሰላም የለም። እኛም ሀገራችንን ያለን ንብረታችንን ተወረን ልብስ እንኳን ራሱ እየለመነ ነው የምንለብሰው ያለው። ውሃም እየለመነ ነው የምንጠጣው። ምግብም የለንም። ከሁሉም ነፃ ሆነን አልተቀመጠም። ነው የምታየነ ነው። እዚህ ነው ልጆቻችን የሚተኙት። አንድ አባወራ ሰባትና ስምንት ጨቅላ ህፃናትን ይዞ በትምህርት ቤት ቅጥር ግቢ ውስጥ ብርድ ላይ እያደርን ነው ያሉት አቶ በላይ ደርበው በበኩላቸው ችግር ላይ የሚገኘው የቆቦ ህዝብ ካለው እያካፈለን፣ እኛም በየመንገዱ እየለመንን ነው የዕለት ጉርሳችንን የምንሸፍነው ብለዋል። አቶ በላይ ደርበው መንግስት አሸባሪውን የህወሓት ቡድን ካላጠፋ በስተቀር ሰላም ማግኘት አንችልም ሲሉ ጥሪያቸውን አቅርበዋል። የምኖረው ዝም እንደ አጓጉል ኑሮ ነው የምንኖረው። ጭራሽ በጣም ስሜት አለን፣ በጣም ጉዳት አለን፣ በጣም ብሶት አለን።
አንድ ሰው 78 ወጫጭ ነው እዚህ ቦታ ይዞ ያለው እዚህ ትምርት ቤት ልጃው ህፃናት አንድ ሰው 78 ህፃናት ያለው እዚህ ቦታ ላይ የሚበላው ግን አያገኝም። ያው የቆቦ ህዝብ በፊትም ተወሯል አሁን ደግሞ ያው ወጣት እየዞረ አንዳንዴ እንጀራ ግንባሽ እንጀራ ያካፈለ ነው እዚህ ያለው ህዝቡ ያለው ይሄ ህዝብ ሲያጡም የለንም ይላሉ ሲያገኙ ሲጋግሩም ያችን ያካፈሉናል እንደዛ ያለን ነው ኖሮ አሁን እና ያው እነዚህ ሰይጣን ሰው እስከ መጨረሻ ድረስ አልጠፉ አሁንም ዛሬም ነገም ያው አስጊ ላይ ነው ያለ ነው። ከጥሙጋ የህዋት የሽብር ቡድን በሴቶች ላይ የሚያደርሰውን ጾታዊ ጥቃት በመሸሽ ህፃን ልጇን ይዛ የወጣችው ዛህራ በበኩሏ መንግስት ይህንን የሽብር ቡድን ቢያስወጣልን ወደ ትውልድ አካባቢያችን እንመለሳለን ስትል ገልጻለች። አሁን ባለንበት ቦታ አራስ እንዲሁም ነፍሰ ጡር ሴቶች መኖራቸውን ተከትሎ የህዋት ጦት እያሰቃየን ነው ስትል ጨምራ አብራርታለች። የመጣሁትኝ አንድ ሴት ለሁለት ለሶስት እየደፈሩ ስለሆነ አዚያ ቤት የተንኳኳ ቤት ነካን የቤት እንኳኳን ለበዛ ምክንያት ነው የመጣ ነው። እዛ በእናንተ ላይ በትክክል ዘምተዋል ማለት ነው ያሉት እነሱ ናቸው ማንንም እያሰቃዩ ነው። የጋገሩትን እንጀራ ትኩስ እንጀራ ለልጆቻቸው ተውሎ የሚጋገረው እንጀራ እነሱ ናቸው የሚበሉት። እኔ ራሱ ማስክ ማለት ቅዳሜ አልወጣሁ ማስከኞ ነው የመጣሁት። አንድኛይቱን ሪሲያስ ብሎ አደረሩ ከዛ ነገም ከኔ ቤት ይመጣን ብዬ ነው የመጣሁት። እቃዬን አልሰተርኩ ምን አላልኩ ወጭ አርግ ቤቴን ኮንፈስ ነው ስርዓት አልቆለፍኩ ልጅን አንጠልጥዬ ወደዚህ መጣለሁ። ያለኝ ነው ግን ጦርነቱ እንትን ተባብሎ ወደ ሀገራችን እንመለስ ልጆቻችን እየታመሙ ነው። ሀዚ ምንም ነገር ከተውሃ የለም ምንም ነገር የለምና ይሄን ነው መሰለኝ። ውሃ የለም የለም ውሃ ምግብስ ምግብ ሳለ በተሰብ ተለምኖ የሚበላን ምንም አብዛኛው ውሃ ነው የሚያስፈልግ። በተለይ ህፃናት ያለው ሰው በሽተኛ ሰው ውሃ ነው የሚያስፈልግ። ወጣት ግን ምንም ያን በዛም ወጥተን ምንም ብለን እንትናለን። በሽተኛ አራስ ያዘ ነፍሰ ጡር የት ነው የሚያመጣው? የትግራይ ህዝብ ለመከላከያ ሰራዊት ደጀን ያልሆነበት ጊዜ የለም ሲሉ ከየኛ ቴሌቪዥን ጋር ቆይታ ያደረጉት የትዴፓ ህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ገለጹ። የትግራይ ህዝብና ህወሓት አንድ ዓለም ሆናቸውንም አቶ ሙሉ ብርሃን ጠቁመዋል። ሰላማዊት መንገሻ ተጨማሪ አላት። የትግራይ ህዝብ ለመከላከያ ሰራዊት ደጀን ያልሆነበት ጊዜ የለም ሲሉ የትዴፓ ህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ገለጹ። የትግራይ ህዝብ ጦርነቱ በአጭር ቀን እንዲጠናቀቅ አስተዋጽኦ ማድረጉንም ገልጸዋል። የትግራይ ህዝብንና የህወሓትን ኃይል አንድ ዓለም ሆናቸውንም አቶ ሙሉ ብርሃን ጠቁመዋል። የትግራይ ህዝብማ የመጀመሪያው ጦርነት በአጭር ቀን እንዲያልቅ ትልቅ ተራ ነው የተጫወተው። ባይዝ መሳሪያው ተዋጋ ብለው የሰጡት ወስደው ለመከላከል ያስረከቡ አልተዋጋም። ከዛ በኋላ የሄደበት የመንግስት ስህተት ነው የትግራይ ህዝብም ቲፒኤልኤፍም አንድ እንዲሆንና ያን ነገር እንዲሆን ያደረገው ቅድም ካልከው የሚያያዝ ነው። እሱ በደንብ መታረም አለበት። ከዛ ቀጥሎ ያልከው ጥያቄ ግን አንደኛ ያው የትግራይ ወጣቶች ያልከው እንደ እውነተኛ መረጃ ልንጠቀመው አንችልም፣ ምክንያቱም ፒኤልኤፍ የውሸት አባት ስለሆነ። ስለዚህ እንሱም ወይስ መዋቅር ነው ይሄን የሚለው የራሱ የሆነ የፖለቲካ ትርፍ ለማትረፍ ሊል ይችላል። ይሄን ያን መግለጫ ሊያወጣው የሚችል ይሄ የህወሓት የወጣቶች ያልከው ግን አንደኛ አሁንም ፖለቲካው ትርፍ ለማግኘትና ተጋሩ ኢትዮጵያ ውስጥ መኖር እንደማይችሉ ለማሳየትና ሌላው ትግሬውም እንዲሸበር ነው ከጎን እንዲሰለፍ ከማሰብ ካልሆነ በስተቀር ይሄን ድርጊት የሚያደርግ ኃይል የለም። ምክንያቱም እኛ ኢትዮጵያ ውስጥ ነው ያለነው። የኢትዮጵያ መንግስት እንደሚታወቀው ባለፈው ቲፒኤልኤፍ ኢትዮጵያን አፈርሳለሁኝ ብሎ አማራ ክልል አፋር ክልል ገብቶ እዚ እስከ ደብረ ሲና ድረስ ደርሶ ነበር አይደል? አገር እናፈርሳለን ብሎ ኢትዮጵያ ገብቶ ጦርነት ተጨርሰናል ብሎ አልኩ ይታወቃል። ስለዚህ ቲፒኤልኤፍ ደግሞ ኢትዮጵያን ለማፍረስ ሲል በውስጥ አስርጎ ያስገባቸው ኃይሎች አሉት፣ ትግራዋያንም ሌሎች ብሔሮች። ስለዚህ መንግስት የመፍረስ አደጋ አለኝ ብሎ የሚጠረጥራቸውን የሀገር ስጋ ሀገር ለመታደግ ሲባል ሰዎችን አስሯል፣ ሊያስር ይችላል። ትግራዋያን ብቻ አይደለም ሌሎች ብሔሮችም ታስረዋል። የፌዴራል መንግስት የሀገር መከላከያ ወደ ትግራይ መግባት ይገባዋል ሲሉም አቶ ሙሉ ብርሃን ከየኛ ቴሌቪዥን ጋር በነበራቸው ቆይታ አስታውቀዋል። መንግስት በአጭር ጊዜ ውስጥ የትግራይ ህዝብን ነጻ ማውጣት አለበትም ሲሉ ነው የተናገሩት። አቶ ሙሉ ብርሃን አክለውም መንግስት የሚጠበቅበትን መስራት እንዳለበትና ከህዝቡ ጋር መናበብ እንደሚጠበቅበትም አሳስበዋል። የኢትዮጵያ መንግስትም የአገር መከላከያም ደግሞ የትግራይም ጭምር ነው። ዳር ድንበር የኢትዮጵያ ሉዓላዊ ግዛት ማስከበር ነው የእሱ ስራ፣ ሌላም ተልእኮ ስለሌለው። ስለዚህ ይሄን
በተሳካ መልኩ መንግስት ባጭር ጊዜ መስራት መቻል አለበት ምክንያቱም ትግራይ ህዝብ ነጻ እንዲወጣ። ይሄ የተሳካ እንዲሆን ካስፈለገ ግን መንግስትም ይሰራቸው ስራዎች አሉ፣ የትግራይ ህዝብ መስራት ያለባቸው ነገሮች አሉ። መንግስት መስራት ያለበት አሁን ቅድም ስንላቸው የነበረ ክፍተቶችን በማረም የትግራይ ህዝብ እና ህወሓትን የመለየት ስራ ማለት ለትግራይ ህዝብ የተለየ መውጫም ቁቀራራ ለተወለት ይገባል እኮ ባይዘው። ይሄውን በቲፒኤልኤፍ ከትግራይ ገበሬ ልጁን እየቀማች እያስገደደች ፈንጂ እያስረገጠች ነው እያስጠረሰች ያለ። ሌላ አማራጭ መንግስት አልሰጠውም። ካምፕ እኮ አልተዘጋጀም እኮ ከዚህ ፊት ምታስታውስ ከሆነ ከዚህ ፊት ኢንተርቪው ስናረግ ቢያንስ በአፋር በኩል በአማራ በኩል በኤርትራ በኩል ካምፕ ይዘጋጅ ብለናል። ቢያንስ ወጣቱ ከጦርነት ሸሽቶ መጥቶ የሚያርፍበት ይሄን ማድረግ አልቻለም። አማራጭ የለውም የትግራይ ህዝብ። ትግራይ ዘጋው ይያልክ ነው። ስለዚህ ትግራይ ዘግተህ የትግራይ ህዝብ ምን ይሆን? ስለዚህ ቀራዳላት ለተፈጠረለት ይገባል ለትግራይ ህዝብ። ስለዚህ ውጊያ በዚህ ትዋጋለ የማረከው ምርኮኛና ውጊያን አልፈልግም ብሎ ሸሽቶ የሚመጣል የሆነ ቦታ ተዘጋጅለት ይገባል ራሱን የሚያስቆይ ነፍሱን የሚያጠርፍበት። ስለዚህ ይሄን አልሰራም መንግስት። ይሄን መንግስት መስራት አለበት በውጊያ ብቻ ሳይሆን ሳይነሳው ይሆነ። በትግራይ ያሉ በመቶ ሺህ የሚቆጠሩ ወጣቶችን ያስጨረሰ ያለውም የህወሓት ኃይል መሆኑን አቶ ሙሉ ብርሃን አስተውቀዋል። ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ ለህንጻ ግንባታ 5000 ካሬ ሜትር መሬት መረከቡን አስታወቀ። በመስረታ ሂደት ላይ የሚገኘው ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ ለዋናው መስሪያ ቤት ህንጻ ግንባታ 5000 ካሬ ሜትር ቦታ ከአዲስ አበባ ከተማ አስተዳደር መረከቡን አስታወቀ። ለተረከበው ቦታም 30 ሚሊዮን ብር ለመንግስት ገቢ ማድረጉም ተገልጿል። የቴሌቪዥን ጣቢያው መስራችና ዋና ስራ ፈጻሚ ጋዜጠኛ ግሩም ጫላ በሰጠው መግለጫ እንዳስተዋቀው የምስረታው የመጀመሪያ ምዕራፍ የኢንቨስትመንት ፈቃድ፣ የንግድ ምዝገባ፣ አጋርና ባለድርሻ አካላትን ከማግኘት እንዲሁም ለቴሌቪዥን ጣቢያው ዋና መስሪያ ቤት የሚሆን የህንጻ ግንባታ ቦታ ከመረከብ ጋር የተገናኙ ስራዎች ተጠናቀዋል ብለዋል። በጣም ባጠረ ጊዜ የፕሮጀክቱ ሁለተኛው ምዕራፍ ይፋ ይደረጋል ያለው ጋዜጠኛ ግሩም ከኢትዮጵያ ኮሙኒኬሽን ባለስልጣን የብሮድካስት ፈቃድ ለማግኘት እየተሰራ መሆኑንም ተናግሯል። ተቀማጭነቱን አዲስ አበባ በማድረግ የሚቋቋመው የቴሌቪዥን ጣቢያው በአፍሪካ ከ13 እስከ 15 ሀገራት እንዲሁም በኒውዮርክ፣ ዋሽንግተን ዲሲ፣ ለንደንና ቤጂንግ ከተሞች ወኪል ዘጋቢዎች እንደሚኖሩትም ተገልጿል። የቴሌቪዥን ጣቢያው ስራውን ሲጀምር አፍሪካ እየገጠሟት ያሉ ፈተናዎችን ከመመከትና የአህጉሪቱን መልካም ገጽታ ከማሳደግ አንጻር ትልቅ አስተዋጽኦ ይኖረዋልም ነው የተባለው። ለዘመናት የግጭትና አለመግባባት ምንጭ ሆነው የዘለቁ አጀንዳዎች በሚገባ ተለይተው ለአገራዊ መግባባት ውይይቱ መቅረብ እንዳለባቸው ፖለቲከኛ አቶ አንዳርጋቸው ጽጌ ገለጹ። አቶ አንዳርጋቸው ጽጌ እንደገለጹት በኢትዮጵያ የሚደረገው አገራዊ መግባባት ውይይት ውጤት እንዲያመጣ በቅድሚያ ለዘመናት የግጭትና አለመግባባት ምንጭ ሆነው የዘለቁ አጀንዳዎች በሚገባ መለየት አለባቸው ብለዋል። እንደ አቶ አንዳርጋቸው ገለጻ አብዛኛው የፖለቲካ ድርጅትና የፖለቲካ እንቅስቃሴ በቀጥታም ይሁን በተዘዋዋሪ ታሪክን አጣቅሶ የሚመጣ በመሆኑ የኢትዮጵያን ታሪክ በተመለከተ ሰፊ ውይይት ቢደረግለት ተጠቃሚ ይሆናል ሲሉም ገልጸዋል። በሰንደቅ ዓላማ ጉዳይ ላይም የሚነሱ የተለያዩ ሐሳቦች ስለሚስተዋሉ በሚገባ ትኩረት ተሰጥቶ መግባባት ላይ መድረስ አስፈላጊ ነው የተባለው። ቋንቋ አጠቃቀም ማችንም ውይይት ሊደረግበት የሚገባ ጉዳይ መሆኑን የጠቆሙት አቶ አንዳርጋቸው ጽጌ እነዚህና መሰል በፖለቲከኛው መካከል ትልቅ ልዩነትን እየፈጠሩ ያሉ ጉዳዮች ለአገራዊ መግባባት ውይይቱ በአጀንዳነት ቀርበው ስምምነት ላይ ሊደረስባቸው እንደሚገባም ገልጸዋል። እንደ አቶ አንዳርጋቸው ጽጌ ኢትዮጵያ እንደ አገር የምትቆምበት መሰረትም ያስፈልጋታል። ኢትዮጵያዊ አንድነታችን እያሳጣን ያለው
ያለው በታሪክ ላይ በባንዲራ ላይ በቋንቋና መሰል ጉዳዮች ላይ የአመለካከት ልዩነት በመሆኑ በደንብ ውይይት ቢደረግለት ልዩነቶች ላይ መግባባት ላይ እንደሚደረስ እምነታቸውንም ገልጸዋል። እንደ አቶ አንዳርጋቸው ጽጌ አነጋገር ብሔራዊ ውይይቱ የታለመለትን ግብ እንዲመታ ውይይቱ ሲደረግ የታችኛው የህብረተሰብ ክፍል ሊያዳምጠው እንዲችል በተለያየ ቋንቋ በቀጥታ ሊተላለፍም ይገባል። ሁሉም ሰው ውይይቱን ቢያዳምጠው ትምህርት የሚሰጥ ሊሆን እንደሚችልና መንግስትም ገለልተኛነቱን በሚገባ ማረጋገጥ እንዳለበት አሳስበዋል። ምዕራባውያን የኢትዮጵያውያንን የውስጥ ሽኩቻ እንዲበረታታ ያደርጋሉ ሲሉ ከየኛ ቴሌቪዥን ጋር ቆይታ ያደረጉት ተዋናይ አቶ አበበ ወርቁ ተናገሩ። የኢትዮጵያውያን እድገት የማይፈልጉ በርካታ የውጭ ኃይሎች በመኖራቸው ሁላችንም በጋራ አንድነት መፍጠር ይገባናል ሲሉ አቶ አበበ አስተውቀዋል። ሰላማዊት መንገሻ ተጨማሪ አላት። ምዕራባውያን ኢትዮጵያን ስለማይፈልጓት የውስጥ ሽኩቻዎቻችንን እንዲበረታቱ ያደርጋሉ ሲሉ ተዋናይ አበበ ወርቁ ተናገሩ። አሁንም ቢሆን በመንግስት መዋቅር ውስጥ ያሉት የምዕራባውያን ተገዢ ናቸው ሲሉ አቶ አበበ ተናግረዋል። ኢትዮጵያን የማይፈልጉበት ምዕራባውያን ምንጊዜም ኢትዮጵያ አዲስ አበባ እንዲሆን ፈልገውም አያውቁም፣ አይፈልጉትም። ምክንያቱም ኢትዮጵያ ምን ጊዜም ቢሆን ለማንም እኛ እርስ በራሳችን እንሻኮት እንጂ በሌላ የመገዛት እንትኑ የለን። አሁን በፍጹም ስሜቱም የለን እና ይሄ ስለሆነ ከፍተኛ ተጽዕኖ ነበር። በከፍተኛ የሳተላይት የተለያየ ድጋፍ እየሰጡ አዲስ አበባን እንዲቆጣጠሩ ብዙ ነገሮች ተሞክሯል። ያ ግቡን አልመታም እንጂ ግቡን ቢመታ ኑሮ አፍሪካ አንድነት ድርጅት አፍሪካ ህብረት ከዚህ እንደሚወጣ አትጠራጠር። ምክንያቱም ምኞታቸው ፍላጎታቸው ሁል ጊዜ ይሄ ነው። ግን እኛ ኢትዮጵያውያን ጠንካሮች ነን። ምንም ይሁን ምንም ማንም የኢትዮጵያ መሪ በአፍሪካ ጉዳይ ላይ በእንደዚህ አይነት ነገር በሚፈጠርበት ሰዓት ወደ ኋላ የሚል አፍሪካዊ መሪ የለም። አሁንም ያሉት መሪዎች ከዚህ ውጪ ይሆናሉ ብዬ አልገምትም። እና ይሄ ዓለም አቀፍ ኢትዮጵያ ላይ በጣም ውስብስብ ችግር አለ። እንደምናስበው አይደለም። ጠንካራ ጎኖች አሉ። አሁንም ደግሞ በራሱም በመንግስቱ ውስጥም ደግሞ ለነሱ የተገዙም ኃይሎች ሊኖሩ ይችላሉ። አንዳንድ ስህተቶች በሚፈጸሙበት ሰዓት የምዕራባውያን ተጽዕኖ አለ። ዱሮ ደርግ እኮ በውስጡ በተነሱት በውስጡ ባሉት ለምዕራባውያን የተገዙ ኃይሎች ነው የወደቀው። የኢትዮጵያን እድገት የማይፈልጉ በርካታ የውጭ ሀገራት መኖራቸውን የጠቆሙት አቶ አበበ ኢትዮጵያውያን ይህንን የውጭ ኃይሎች ጣልቃ ገብነት መገንዘብ ይኖርባቸዋልም ብለዋል። ትልቋን ኢትዮጵያ እያሰብን አንድነት መፍጠር ያስፈልጋልም ሲሉ ከየኛ ቴሌቪዥን ጋር ቆይታ ያደረጉት ተዋናይ አቶ አበበ ወርቁ ተናግረዋል። ኢትዮጵያውያን አንድነታችንን ማጠናከራችን አፍሪካን አንድ እንድትሆን ያደርጋታል ሲሉም አቶ አበበ ጠቁመዋል። በአፍሪካ ሀገራት ስንመለከትም ነጮች የበላይ መሆናቸውን አቶ አበበ ተናግረዋል። ኢትዮጵያ አቅሟን ጎለበተች ማለት በቃ እኛ በአባይ ላይ ያለንን የበላይነት ያሳጣናል የሚል የግብጾች እንትን አለ ሁል ጊዜ። እንድታድግ አይፈልጉም ኢትዮጵያ። ስለዚህ አሁን አፍሪካ ላይ ያለን ተጽዕኖ ሲጨመር ምዕራባውያን የበለጠ ዙሪያችንን ይከባሉ። ይሄ እንግዲህ የኢትዮጵያ ሕዝብ ሊገነዘብ የሚችለው ከመቼውም ጊዜ የበለጠ መሪዎቻችን ሊያጠፉ ይችላሉ፣ የተለያዩ ፖለቲከኞች ሊያጠፉ ይችላሉ። ትልቋን ኢትዮጵያ ማየት ነው። አንድነት መፍጠር ያስፈልጋል፣ የግድ ነው። የኛ አንድነት መፍጠር አፍሪካን አንድ እንድትሆን ሊያደርግ ይችላል። የኛ መለያየት ግን ተያይዘን እንድንወድቅ ነው የሚሆነው። አፍሪካ በአጠቃላይ ማንንም እንትን አይደለም። ደቡብ አፍሪካ ብትሄድ የኢኮኖሚ የበላይነቱን ነጮቹ ናቸው ይዞት ያሉ። ለምንድን ነው ሮበርት ሙጋቤ ላይ ያ ሁሉ ተጽዕኖ የመጣው? በቃ የስሙላ ነጻነት አልፈልግም፣ 70% ኢኮኖሚ የያዙት ነጮች ናቸው፣
ይውጡ ብሎ ለሀገሩ ገበሬ ስለሰጠን የሀገሩን ህዝብ ስላስቀደመ ነው። ሌላ ነገር የለም። ያ ወዴት ይሄዳል? ወደ ናሚቢያ ይሄዳል? ወደ ሞዛምቢክ? ወደ አንጎላ? ወደ ደቡብ አፍሪካ? ቦትስዋና? ምናምን የምትለው ይሄዳል? የነጮች ኢኮኖሚ ተጽኗል እዛ አካባቢ። ወደዛ ስለሚሄድ የግድ ሮበርት ሙጋቤን እና የሱን አመለካከት የሚደግፉትን መቅጨት ነበረባቸው። ተደራጅተው የስርቆት ወንጀል ሲፈጽሙ የነበሩ 5 ተጠርጣሪዎችን ፖሊስ በቁጥጥር ስር መዋሉን ገለጸ። የግለሰቦችን መኖሪያ ቤት በሌሊት በመስበር ስርቆት ሲፈጽሙ የነበሩ 5 ተጠርጣሪዎችን በቁጥጥር ስር በመዋል 23 የተለያየ መጠን ያላቸው ቴሌቪዥኖችን ማስመለሱን በለሚኩራ ክፍለ ከተማ ፖሊስ መምሪያ ገልጿል። ጥር 11 ቀን 2014 ዓ.ም ከንጋቱ 11 ሰዓት ላይ ሁለት ቴሌቪዥኖችን ሰርቀው በሰለዳ ቁጥር ኮድ 1 አዲስ አበባ 29071 ላዳ ታክሲ ሲያጓጉዙ የነበሩ 5 ተጠርጣሪዎች በወንጀል መከላከል ስራ ላይ በነበሩ የፖሊስ አባላት እጅ ከፍንጅ ተይዘዋል። ፖሊስ ባደረገው ምርመራ ግለሰቦቹ ከዚህ ቀደም የሰረቋቸውን የተለያየ መጠን ያላቸውን 23 ፍላት ስክሪን ቴሌቪዥኖች በኮልፌ ቀራኒዮ ክፍለ ከተማ አጠና ተራ ተብሎ በሚጠራው አካባቢ በአንደኛው ተጠርጣሪ መኖሪያ ቤት ውስጥ ተደብቀው ማግኘቱን መምሪያው አስታውቋል። በተለያየ ጊዜ ቴሌቪዥን የተሰረቀባቸው ግለሰቦች ሆኑ ተቋማት አስፈላጊውን ማስረጃ በመያዝ በለሚኩራ ክፍለ ከተማ ፖሊስ መምሪያ የሰሚት አካባቢ ፖሊስ ጣቢያ ድረስ በግንባር በመቅረብ ንብረታቸውን መውሰድ እንደሚችሉም ፖሊስ ገልጿል። የስርቆት ወንጀል የፈጸመው ጨለማን ተገን በማድረግ ስለሆነ ህብረተሰቡ ተገቢው ጥንቃቄ ሊያደርግ እንደሚገባም የአዲስ አበባ ፖሊስ አሳስቧል። በኢትዮጵያ የሚገኙ ባህላዊ የእርቅና ሽምግልና ስርዓቶች ለሀገራዊ መግባባትና አንድነት ጥቅም ላይ እንዲውሉ እየተሰራ መሆኑን የባህልና ስፖርት ሚኒስቴር አስታወቀ። የባህልና ስፖርት ሚኒስቴር የቋንቋና ባህል ዘርፍ ሚኒስተር ዴኤታ ወይዘሮ ወርቅነሽ ብሩ እንደገለጹት ለአመታት በሁሉም የኢትዮጵያ አካባቢዎችና ብሔሮች መካከል ግጭቶች ሲከሰቱ መፍቻ ቁልፍ የሆኑ የሚያገለግሉትን የባህላዊ እርቅ እና ሽምግልና ስርዓቶቻችን ለአገራዊ መግባባትና አንድነት ጥቅም ላይ እንዲውሉ እየተሰራ ነው ብለዋል። በመጤ ባህል ወረራና መሸርሸር ምክንያትም ባህላዊ እሴቶቻችን ተቀባይነት እንዳይኖራቸውና ችግሮች እንዳይፈቱ እንቅፋት መሆኑን ተናግረዋል። የባህልና ስፖርት ሚኒስቴርም የስርዓቱን ክብር ለመመለስና አገራዊ ፋይዳውን ለማሳደግ እየሰራ መሆኑን አመላክተዋል። እንደ ወይዘሮ ወርቅነሽ ገለጻ በስርዓቱ ውስጥ ያሉ ውስንነቶች ተወግደው እንደ አገር ውይይቶች እስከ ታችኛው መዋቅር ድረስ እንደሚደረጉም ተጠቁመዋል። በየትኛውም አካባቢ ኢትዮጵያን በብሔርና አካባቢያዊ አስተሳሰብ ተከበንና ታጥረን አብሮነታችን እንዲሸረሸርና የህዝቦች ባህላዊ የእርቅና ሽምግልና ስርዓቶች ፋይዳ እንዳይኖራቸው ተደርጎ ለአመታት ተሰርቶብናልም ብለዋል። የኢትዮጵያ ብሔራዊ ባንክና የአፍሪካ ኤክስፖርት ኢምፖርት ባንክ ለኢትዮጵያ ባንኮች 1 ቢሊዮን ዶላር ብድር ማግኘት የሚያስችል ስምምነት ተፈራረሙ። ስምምነቱ በኢትዮጵያ ያሉ ባንኮችን የሚያግዝ የ1 ቢሊዮን ዶላር ብድር ማግኘት የሚያስችል መሆኑን የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተናግረዋል። ስምምነቱ የንግድና ኢንቨስትመንት ስራዎችን ማገዝ የሚያስችል እንደሆነም ተገልጿል። ይህ የብድር ስምምነት በሀገሪቱ ያለውን የውጪ ምንዛሬ እጥረት ለመፍታትና ኢኮኖሚውን ለማነቃቃት ትልቅ ጠቀሜታ ያለው እንደሆነም የባንኩ ገዢ ገልጸዋል። በዚህ የስምምነት ፊርማ ላይ የብድሩ ተጠቃሚ የሚሆኑ የግል ባንክ ተወካዮችም ተገኝተዋል። ውድ ተመልካቾቻችን ለምሽት ያዝንላችሁ ዜናዎቻችን አሁንም እንደቀጠሉ ናቸው። በመቀጠልም ወደ ውጪ ዜና እናመራለን።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን መጪዎቹ ቀናት እጅግ ወሳኝ ናቸው ያሉ ሲሆን፣ ማክሮን ይህንን ያሉት ትላንት ሰኞ ከሩሲያው ቭላድሚር ፑቲን ጋር ለሰዓታት የቆየ ንግግር ካደረጉ በኋላ ነው። ሰኞ ዕለት የአሜሪካኑ ፕሬዝዳንት ጆ ባይደን ከጀርመኑ መራሂ መንግስት ኦላፍ ሾልዝ ጋር በዋሽንግተን ተገናኝተው በሩሲያ ጉዳይ ላይ በዝግ መክረዋል። ጆ ባይደን ለሩሲያ ጥብቅ ማስጠንቀቂያ የሰጡ ሲሆን፣ እንደተፈራው ፑቲን ዩክሬንን በወረራ ለመያዝ ከሞከሩ ሩሲያ ወደ ጀርመን የዘረጋችውን የጋዝ መስመር እንደሚዘጉም ዝተዋል። ማክሮንና ፑቲን የሁለትዮሽ ውይይታቸውን የሚቀጥሉ ሲሆን፣ ይህም የሚሆነው ማክሮን ወደ ኬቭ አቅንተው የዩክሬኑ አቻቸውን አነጋግረው ሲመለሱ ነው። ሩሲያ ከምታነሳቸው የደህንነት ስጋቶች አንዱና ዋነኛው ዩክሬን ኔቶን ከተቀላቀለች ክሬሚያን ለማስመለስ ታልማለች የሚል ነው። ሩሲያ የክሬሚያን ባህረ ግዛት በወረራ የወሰደችው የዛሬ 8 ዓመት ገደማም ነበር። ውድ ተመልካቾቻችን፣ ከኛ ቴሌቪዥን የሀገር ውስጥና የውጭ ዜናዎቻችን እስካሁን የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።